በቅድስት ቤተ ክርስቲያን አገልግሎት ላይ ያላቸው ሚና ከፍተኛ ነው። ለዚህም ነው የቤተ ክርስቲያን የጀርባ አጥንት ናቸው የሚባሉት። ሰንበት ትምህርት ቤት ለቤተ ክርስቲያን የጀርባ አጥንት እንኳን ባይሆን ያውራ አጣት ያህል ቦታ ያለው ይመስለኛል እኔ። ያለ አውራ አጣታችን እነዚህ ጣቶች ምንም ዋጋ የላቸውም፣ አይጽፉም፣ አይጨብጡም፣ ኢቭን ውበትም ሊኖራቸው አይችልም። ሀገራችን በኢትዮጵያ በተለይም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰንበት ትምህርት ቤት ታሪክ የሚጀምረው ከ1939 ዓመተ ምህረት ጀምሮ ነው። ምክንያት የሆኑት ነገሮች ሁለት ናቸው። ያው በሀገራችን በዛን ወቅት የገቡት የሰላም ጓድ የፒስ ኮርፕስ ብለን የምንጠራቸው አባላት በየትምህርት ቤቱ በተለይ ከፍተኛ ትምህርት ተቋማት ላይ በተፈሪ መኮንን፣ በኮተቤ መምህራን እንኳ ትምህርት ኮሌጅ አካባቢ ገብተው ነበረበት ወቅት ላይ የሃይማኖታቸውን ለማስፋፋት ተማሪዎች ሊፈጥሩ የነበረው ተጽዕኖ ጥሩ ስላልነበረ በቅናት የተነሳሱ ኢትዮጵያውያን ወጣቶች እርስ በርሳቸው ለመማማር ባደረጉት ጥረት የጀመሩት እንቅስቃሴ ነው ለተለያዩ ማህበራት መመስረት የሆነው። ያን ጊዜ በኢትዮጵያ ዓለም አቀፍ ይዘትነት ያለው ሰንበት ትምህርት ቤት በ1939 ዓመተ ምህረት በተፈሪ መኮንን ትምህርት ቤት ውስጥ እንደ ተመሰረተ የታሪክ መዛግብት ያስረዳሉ። በዚያ ዘመን አሁን የእንጦጦ ቴክኒክና ሙያ ኮሌጅ በሚል መጠሪያ የሚታወቀው የቀድሞው ተፈሪ መኮንን ትምህርት ቤት ተማሪዎች በአንዲት ዛፍ ጥላ ስር መሰባሰብ ጀመሩ። እናም የቅድስት ቤተክርስቲያናችንን ትምህርት መቅሰም የዕለት ተዕለት አላማቸው አደረጉ። በዛን ወቅት ላይ የሰንበት ትምህርት ቤት የሚባል አልነበረ የነበረው ማህበር ነው። ሰንበት ትምህርት ቤት የሚለው የመጣው በ1970ዎቹ ውስጥ ነው። ስለዚህ 1930ዎቹ አካባቢ በየትምህርት ተቋማቱ ተማሪዎች ይደርስባቸው ነበረ። በተለይ አስተማሪዎቻቸው የእነሱን ሃይማኖት እንዲከተሉ ከእነርሱ ጋር እንዲሆኑ ጫና ያሳድሩባቸው ስለነበረ ያንን ጫና በመቋቋም ተጠናክረው እርስ በርሳቸው ለመማማር ያደርጉት የነበረው የተለያዩ እንቅስቃሴዎች ነበር እና አብዛኛው እንቅስቃሴ ይደረግ የነበረው በሰንበት ቀን ነው። ስለዚህ የእሁድ ትምህርት ቤት፣ የእሁድ ተማሪዎች በሚል መጠሪያ በተለያዩ አካባቢዎች እንቅስቃሴ ይደረግ ነበር። በተፈሪ መኮንን ትምህርት ቤት የጀመረው የወጣቶቹ መሰባሰብ ከጊዜ ወደ ጊዜ እያደገ መጣ። ከአስር ዓመታት በኋላም በ1949 ዓመተ ምህረት ከትምህርት ቤት ወደ ቤተ ክርስቲያን ቅጥረ ግቢ ገባ። በ39 እዛ ትምህርት ቤት ውስጥ ተመሰረተ። በ49 ወደ ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ተሸጋገረ። በምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር በሚል ታላቅ ዓላማ ስር የተፈሪ መኮንንና የእቴጌ መነን ትምህርት ቤት ተማሪዎች እንዲማሩ እድል ተፈጠረ። የእቴጌ መነን ትምህርት ቤት ተማሪዎች የዛሬ የካቲት 12 ትምህርት ቤት ማለት ነው። ተፈሪ መኮንን እንጦጦ አጠቃላይ ቴክኒክና ሙያ ትምህርት ቤት የሆነው ማለት ነው። ሁለቱ ሴት ተማሪዎቹ ወደዚህ መጥተው ምስካየ ኅዙናን መድኃኔዓለም ግቢ ውስጥ በጋራ
ማህበር መሰረቱ። ያኔ ግርማዊ እቴጌ መነን ትምህርት ቤትም ከዛ ፊት ለፊት ነበር። እዛ የሚማሩ ተማሪዎች፣ የአካባቢው ወጣቶች በመሰባሰብ መንፈሳዊ ትምህርት መማማር ጀመሩ። እንቅስቃሴው ተጠናክሮ ሲቀጥል ተምሮ ማስተማር፣ መጀመሪያ መማር ከዛ ማስተማር፣ ተምሮ ማስተማር በሚል ማህበር ተቋቋመ። የተምሮ ማስተማር ማህበር ሲቋቋም በወቅቱ የማህበሩ አባት የነበሩት አባት ሀና ጅማ ነበሩ። አልጋ ወራሹ ደግሞ የማህበሩ በላይ ጠባቂ ሆነው ማህበሩ ስድስት ኮሚቴዎች ተዋቅረውለት የተምሮ የማስተማር አገልግሎትን እንዲመሰረት አድርጓል። ዘመናዊነትን ተላብሶ ያኔ ብቅ ያለው የተቀደሰ ዓላማ እነሆ ዛሬ በሚሊዮን የሚቆጠሩ ወጣቶችን አሳታፊ ባደረገ መልኩ በአራቱም የሀገሪቱ አቅጣጫ እንደ ማዕበል ሆነ። በቀላሉ በ1942 ላይ የምናነሳው ለምሳሌ በቅዱስ ስላሴ መንፈሳዊ ኮሌጅ ውስጥ የወንጌል መልእክተኞች እና የእሁድ ትምህርት ቤት ማህበር የሚባል ማህበር ተቋቁሞ ነበረ። በዚህ ወቅት ላይ በጣም ጥሩ እንቅስቃሴ ያደርጉ የነበሩ በጣም በርካታ ወንድሞች ነበሩ። ስለዚህ እነዚህ ማህበራት 1942 ላይ የቅዱስ ስላሴ ተቋቋመ። በተመሳሳይ ዓመተ ምህረት በ1942 ዓመተ ምህረት አስመራ ላይ ማህበር ሐዋርያት ፍሬ ሃይማኖት የሚባለው ማህበር ተቋቋመ። ይህ ማህበር ደግሞ ኮከበ ጽባህ የሚባል ማተሚያ ቤት አቋቋመ። በጣም ቅዱሳት መጽሐፍትን በማሳተም ትምህርቱን በማስፋፋት ረገድ ከፍተኛ አስተዋጽኦ አድርጓል። በቅዱስ ስላሴም የነበረው ስናነሳ ግብጻዊው የትምህርት ቤቱ ቅዱስ ስላሴ ኮሌጅ ዲን የነበሩት ዶክተር አንቶኒ ያዕቆብ ተማሪዎቹን ወጣቶቹንም ደንብ እንዲያስተምሩ እነሱን እንዲይዙ መዝሙር እንዲደርሱ ሁሉ ያበረታቷቸው ነበርና እንደ ቸርነት የሚለው መዝሙር የደረሱት አባት ዶክተር ኢሳያስ አለሜ በዛን ወቅት ላይ በዲኑ ተሰጣቸው የቤት ስራ በጣም በርካታ መዝሙራቱን ሰርተው ዜማ ማዘጋጅተውላቸው አቅርበዋል። ይሄ በእንዲህ እንዳለ የቅድስት ስላሴ መንፈሳዊ ኮሌጅ በእኛ ኮሌጅ ማለት ነው ሚስተር ኤድዋርድ የሚባሉ የግብጽ ዲያቆን ነበሩና እሳቸው በሚያስተምሩበት ጊዜ የኮሌጁ ተማሪዎችን እሁድ እሁድ እየመደቡ የአካባቢውን ወጣቶች ደግሞ ህጻናቱን ሰብስበው ትምህርት ያስተምሩ ነበረ። የመጀመሪያው የአማርኛ የመዝሙር መጽሐፍ ብለን የምንጠራው መዝሙረ ጸሎት የሚባለው መጽሐፍም በዚህ 1948 ዓመተ ምህረት ለመታተም በቅቷል። ወጣቶች ሲሰበሰቡ በወቅቱ ትምህርት መማር ነው የነበራቸው። ከዛ ባለፈ የአማርኛ መዝሙራትም እንዲህ አልነበረም ቤተክርስቲያን ውስጥና የመናፍቃኑ እንቅስቃሴ በጣም ጎልቶ የነበረው ወጣቱ ሚስብ የነበረው በዚህ በመዝሙር መሳሪያ የቀረቡ የአማርኛ መዝሙራት ስለነበረ እሱን ችግርም ለመፍታት ለወጣቱ መዝሙርም ለማቅረብ እንዲቻል ግብጻዊው ዶክተር ያዕቆብ አንቱን በጣም ጥሩ ስራ ሰርተዋል። በጣም የሚገርመው የአካባቢው ወጣቶች ሲመጡ የተማሪዎቹን ቁርስ እንቁላል ሊሆን ይችላል፣ ዳቦ ሊሆን ይችላል ጋብዟቸው ነው የሚያስተምሯቸው። የቅድስት ስላሴ መንፈሳዊ ኮሌጅ ተማሪዎች የነበሩት ለምሳሌ ዶክተር ኢሳያስ አለሜ በጣም በተለያዩ ትምህርት ቤቶች ላይ እቴጌ መነን ትምህርት ቤት፣ አስፋ ወሰን ትምህርት ቤት፣ ቀዳማዊ ኃይለ ሥላሴ ትምህርት ቤት፣ ዳግማዊ ምኒልክ ትምህርት ቤት እነዚህ ትምህርት ቤቶች ድረስ እየሄዱ መዝሙር ያስተምሩ ነበርና የእነዚህ ማህበራት ውጤት ነው እያደገ በየአጥቢያው ማህበራት እንዲቋቋሙ ተደረገ። እነዛ ማህበራት እንቅስቃሴ የጠነከረ መጥቷል። 1950 ዓመተ ምህረት ደግሞ ከስምንት ዓመት በኋላ ሃይማኖተ አበው የማርም ሲነሳ የአባቶችን ሃይማኖት ለመጠበቅ የአባቶችን ሃይማኖት ለሚቀጥለው ትውልድ ለማስተላለፍ ለማስተማር በሚያስችል መልኩ የተቋቋመ ማህበር ነው። ከስድስት ዓመት በኋላ በሰኔ 21 ቀን በቅዱስ ስላሴ ካቴድራል ማህበር ክርስቶስ የሚባል ማህበር ተቋቋመ። ጠቅላይ ቤተ ክህነት የመጡ በቅዱስ ፓትርያርኩ ስሙን ስያሜውን እያጸደቁ ማህበራቱ ወጣቱን የሚያሉበት ቤተክርስቲያን የሚያገለግሉበት መድረክ እንዲፈጠር አድርገዋል። ዛሬ የሰንበት ትምህርት ቤት ተማሪዎች ከቤተ መቅደስ አገልግሎት እስከ አውደ ምሕረት፣ ከወርሃዊ በዓላት እስከ ዓመታዊ ክብረ በዓላት የማይሳተፉበት የአገልግሎት ዘርፍ የለም። የቤተ ክርስቲያናችን በዓላት ሁለት ናቸው፣ የውስጥ በዓላትና የውጭ በዓላት ማለት ነው። ቤተ ክርስቲያን በዓል ስታከብር ብዙ የሚያዩ አካላት አሉ፣ ብዙ የሚጠቀሙ አካላት አሉ እና ስለዚህ በውስጥ በማህሌቱን ብንመለከት ማህሌቱን በማጀብ በማድመቅ ታቦት በማጀብ ስርዓቱን በማስከበር ደረጃ የሰንበት ቤት ኃላፊነት ቀላል አይደለም። የሰንበት ትምህርት ቤት ወጣቶች አገልግሎት የት ድረስ እንደሆነ ለማወቅ ሁላችንም የአደባባይ ክብረ በዓላትን ብናስታውስ በቂያችን ነው።
يادبابي بالات ان طمقتن ان مسقلن سنملكت اي باو نو جيزي ما بتام لويه وانا او دمقت ميساتو سنوات تمرت بيت يالو اندهونو بيتكسيالن كمغلص اكوايا بيتكسيالن كماجب كمطبق اكوايا تلك استواصو علات بيتكسيان اغلغلو تلالو سنبت مرتيت لبس يونيفورمم راسو عندي ملك تساچنو ميزمروتم مزمور راسو تلدق تمرتساچ نو وتقلالا ببيت كريستيان يالو هلو اقرارواچو او لجنو وطاتوچو بعله طمقتن لماكبر تاوتاتون كتشكموت كهانات فيتنا حوالا هونو سيتمو እንደ ዮርዳኖስ ያለማቋረጥ የሚፈስ ወንዝ ይመስላሉ የሚከትሩበት ባህረ ጥምቀቱ የሚችላቸው እስከማይመስል ድረስ ድካም በማይበግረው መታከትም በማይታይበት ምስጋና ጉምበስ ብለው ያሸበሽባሉ ቀና ብለው ያጨበጭባሉ ድር አረንጓዴ ኩታ ለብሳ በመታገጥበት የመስከረም ወር አጋማሽ ላይ የሚከብረውም የመስቀል በዓል የወጣቶቹን አገልግሎት ያለማንም አንደበት መግለጽ የሚችል የአደባባይ ህነት ነው ወጣቶቹ ልክ እንደ ደመራዎች ቦ ሁሉ ያብራሉ የደመራዎች ቦ ሲጠፋ እነሱ ግን አመቱ ሙሉ በአገልግሎት መቅረዝ ላይ ሆነው ያብራሉ ጋነዛይነ ወይወተራከብለ በምንኖርበት በዚህ ዘመን የሰንበት ትምርት ቤት የሌለበት የወጣቶቹም ያገልግሎት ድምጽ የማይሰማበት ቦታ የለም ሰንበት ትምርት ቤት አሁን ያልተቋቋመባቸው አብያተ ክርስቲያናቶች አው መጠነኛ ቢሆኑ ነው በበረሃ ያለው አንዳንድ ታልሆነ በስተቀር በሁሉም እየተቋቋመ አስተዋጽኦ እያደረገ ነው። እንደውም በእውነቱ እንጃ ለበፕስና ብቻ እስካሁን ድረስ የደረሱ አላየንም እንጂ ለቅስና ሁሉ የበቁ አሉ። ሰንበት ትምህርት ቤት እየተማሩ የቃል ትምህርቱንም ግብረ ዲቁናውንም አዎ ሁሉንም እየተማሩ ቀሳውስት ሆኑ አሉ። በዘመናዊ መልኩ በተፈሪ መኮንን ትምህርት ቤት ከዛሬ 68 ዓመት በፊት የተለኮሰው ችቦ እነሆ ለዓለም ሁሉ እያበራ እስከዚህ ዘመን ተጠናክሮ ቀጠለ። አባቶች ማህበራቱን በማስተማር ማህበራቱን ውስጥ ያሉ ልጆችም በመንፈሳዊ ትምህርት በግብረ ገብ በማነጽ ለክርስቲያን መንተተኪ ዲያቆናት ቀሳውስት ለማፍራት የሚያስችል መልኩ እንደዚሁም በጣም በሰጋው ደሞ ተወሰነው ቤተክርስቲያን ክርስቲያን የሰነጓር ጠብቆ የሚያገለግሉ ምእመናንና ምእመናትን ለማፍራት በሚያስችል መልኩ ሲቃኙዋቸው ሲመሯቸው ቆይቷል። የነዛ ፍሬም ዛይርስ ማህበራቱ እንዳሉ እንዲቆዩ አድርጓል። ያኔ የተዘራው ዘር መልካም ፍሬ አፍርቶ እነሆ ብዙዎችን ለቅድስት ቤተክርስቲያን አገልግሎት ከኋላ ደጀን ከፊት ጋሻ አድርጎ አሳተፈ። አስተዋጽኦ እንኳን በአዲስ አበባ በገጠሩ ያሉትም ሁሉ ብዙ አስተዋጽኦ እያደረጉ ነው። ወጣቶች በቤተ ክርስቲያን ትምህርት ተቆጥቁተው ታንጸው እንዲያድጉ የበኩሉን አስተዋጽኦ ይወጣል። አሁን ሌላው ይዋጣን ነው። ይሄ ኪሳውላቂው የበዛ ነው። የቅጠልም ያኘከው የበዛ ነው። አሁን ሩጌው የበዛ ነው። ባሁን ጊዜ የተከበበች ደሴት ናት ማለት ይቻላል። በጣም አደጋ ላይ ነው ባሁን ጊዜ ያለ ነው። ስለዚህ ሰንበት ትምህርት ቤቶችን ማተራጀት
በጣም ተገባ ነው። ወጣቶቹ ላይ ቤተክርስቲያን ባትሰራ ምን ያጋጥማታል? በትንሹ በሁለት ወገን ትጎዳለች። የመጀመሪያው የራሷ ወጣቶች ናቸው የሚያጠፏት። ያው ወጣቱ ካላወቃት ካልተረዳት ካልገባችው ቤተክርስቲያን ካልገባችው ስለዚህ አሳልፎ የሚሰጠው የመጀመሪያው ወጣቱ ነው የሚሆነው። ከአይምሮ ያወጣታል፣ ቀጥሎ ደግሞ ከሌላው አይምሮ ያወጣታል ማለት ነው። ስለዚህ ወጣቱ ካልያዝን ምንድን ነው ልክ መድኃኒት በአግባቡ ካልተጠቀምንበት መርዝ ነው አይደል የሚባለው? እሱ ነው። ስለዚህ ቤተክርስቲያን እኔ ወጣቱ ለራሷ ብላ ነው ማስተማር ያለባት የሚል መያዝ ያለባት የሚል አቋም አለኝ። ሌላው ከውጭ እና ከውስጥ ወራሪ አይጠብቋትም። የውስጥ ወራሪዎች አሉ፣ ተሐድሶ የምንላቸው ሙልጭ ያሉ ፕሮቴስታንት ቢሆኑም ማለት ነው። የውጭ ወራሪ አለ፣ አለማዊው። ስለዚህ ይሄን ከእውቀት ጋር የተገናኘ ስለሆነ ጨዋታው የግድ ወጣቶቹ ናቸው ሊታደጓት የሚችለው የሚል እምነት አለኝ። እኔ ሰንበት ትምህርት ቤት የተቋቋመበት ቤተ ክርስቲያን ልክ ክብር አለው፣ ድምቀት አለው፣ ውበት አለው። ከስነ ምግባር አንጻር እውነት ለመናገር ወጣቱ ምንም አማራጭ የለውም። ዛሬ ላይ ስንመለከት ከሰንበት ትምህርት ቤት ውጭ ማለት ነው ምንም የለም። ምክንያቱም እያንዳንዱ ስነ ምግባር አስተምራለሁ የሚል አካል ብንመለከት ቅድሚያ የሚሰጠው እንደ ምዕራባውያኑ እርዳታ ማለት ነው የራሱን አይዲያ ነው። የእሱን አይዲያ መጀመሪያ እንድትይዝለት ነው የሚፈልገው። እና ንጹህ የሆነውን ስነ ምግባር ወጣቱ የት ነው መማር ያለበት ብንል ሰንበት ትምህርት ቤት ነው። ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ አሁን በጠቅላይ ቤተ ክህነት የስብከተ ወንጌል ክፍል ምክትል ኃላፊ ነው እና የሚናገረው ነገር ነበር። ቀደም ሲል በኢትዮጵያ አራት ትምህርት ቤቶች ነበሩ ይላል። ሶስቱ ትምህርት ቤቶች ተዘግተዋል ይላል። አሁን ያለው አንድ ሰንበት ትምህርት ቤት ነው። የሰንበት ትምህርት ቤት በዓል ሲከበር የተናገረው ንግግር ነው። እነዛ ትምህርት ቤቶች የመጀመሪያው ትምህርት ቤት የቤተሰብ ትምህርት ቤት ይባል ነበር። ልጆች መጀመሪያ የሚማሩት ከቤተሰቦቻቸው ነው። አንድ ልጅ እህቱን እታበባ፣ ወንድሙን ወንድም ጋሼ እያለ ካደገ ወደ ቤተ ክርስቲያን ሲመጣ ያለውን አስተዋጽኦ ተመልከት። ምንም አያስቸግርም። ቀደም ሲል የነበሩ ወላጆች ልጆች ከመመገባቸው በፊት አይመገቡም። ልጆች ተመግበው ሲጨርሱ ነው እነሱ የሚመገቡት እና አንድ ላይ እንዲቀርቡ አይፈቀድላቸውም። ለምንድን ነው ስንል አንደኛ ገበታ ላይ ወግ ሊኖር ይችላል፣ ልጆቹን አይመጥንም። ሁለተኛ ትልልቆቹ የሚጎርሱትና ሕፃኑ የሚጎርሰው እኩል አይደለም፣ መጠባበቅ አለብህ። ይሄ ግድ ማለት ነው። ካለዛ ልጁ ላይ በላ ይችላል። ሌላው ደግሞ ልጁ በትክክል መመገቡን የምታውቀው መጠነ ስትሰጠው ነው እና አመጋገብ ላይ ሁሉ ይጠነቀቁ ነበር ማለት ነው። አሁን ይሄ ትምህርት ቤት ተዘግቷል። ምክንያቱም ወላጆች ለልጆቻቸው ደንታቢስ ናቸው። አንደኛ በኑሮ ምክንያት ጠዋት ትወጣለህ፣ እኔ ልጆች አሉኝ፣ አሁን ጠዋት እወጣለሁ፣ ማታ ነው ምገባው። ምን እንደበሉ አላቅም፣ የት እንደዋሉ አላቅም፣ ሪፖርት እንዲያደርጉ አላቅም። እኔ አንድ ቦታ ላይ ሄጄ ለአገልግሎት ልጆቹ የእርዳታ ትምህርት ቤት ነው እና የውጭ እርዳታ ሰጪ ድርጅቶች ያቋቋሙት ትምህርት ቤት ነው። ፈተና ላይ ምን የሚል ጥያቄ ነበር? ጊዮርጊስ ያማልዳል፣ ሀ እውነት፣ ለ ሐሰት ይላል። እና ስላስተማሯቸው ምላሹን ሲመልሱ ሐሰት ብለው ነው የመለሱት። እና እስከዚህ ድረስ ተደርሷል። ልጆቻችን የት እንደሚማሩ እንኳን የምናውቅበት ሁኔታ የለም። እና ይሄ ትምህርት ቤት ተዘግቷል። ሁለተኛው ትምህርት ቤት የአካባቢ ትምህርት ቤት የሚባለው ነው። የአካባቢ ትምህርት ቤት ምን ማለት ነው? ማንም የማንንም ልጅ ይቀጣ ነበር። ቀደም ሲል የእኔ ልጅ ነው አይደለም አይልም። አስፋልት ላይ ሲጫወት ቢያገኘው፣ አቧራ ሲያቦን ቢያገኘው የወይዘሮ ገሌ ልጅ አይደለም ብሎ ቆንጥጦ ገስጾ ነው የሚያስገባው። እናትም ልጁ ሲያለቅስ ብታገኝ ማመታ አቶ ገሌ እሰይ ነው የምትለው። አሁን ማንም የማንንም ልጅ አይቀጣም። እናቲቱም ባትፈቅድም ልጁም መቀጣት አይፈልግም። ተሳዳቢ ነው፣ ድንጋይ ያነሳል። ስለዚህ ዝም ትቶት ነው የሚሄደው። ከህብረተሰቡ አይማርም ማለት ነው። ሌላው ሶስተኛው በትምህርት ቤት ውስጥ የሚሰጥ የግብረ ገብ ትምህርት ነበረ ቀደም ሲል። አሁን እንጥፍጣፊው አለ። ተማሪ ሲገባ ማነው አስተማሪ ሲገባ ተማሪዎች ብድግ ይላሉ፣ እንደምን አደራችሁ፣ እግዚአብሔር ይመስገን። እንጥፍጣፊው አለ አሁንና ቀደም ሲል። እንደውም በንጉሱ ጊዜ አንዳንድ ጽሁፎችን ሳነብ አስተማሪ በተማሪዎቹ ፊት ምሳሌ ስለሚሆን ጫማውን ሳያስጠርግ ልብሱን በትክክል ሳይለብስ በፊታቸው እንዲቆም አይደረግም። ፕሮቶኮሉን ጠብቆ ንጽህናውን ጠብቆ ነው። አሁን ላይ ሲጋራ ሁሉ ሊልከው ይችላል፣ ሂድና ገዝተና ሊለው ሁሉ ይችላል። እና የአስተማሪና የተማሪ ሁኔታ በጣም ከባድ ነው። ስለዚህ ስነ ምግባር ትምህርት ቤት ውስጥ ቀርቷል። ይህም ትምህርት ቤት ተዘግቷል። እንግዲህ አራተኛውና ብቸኛው ትምህርት ቤት ሰንበት ትምህርት ቤት ነው። አንድ አይን ያለው ባፈር አይጫወትም እንደሚባለው ማለት ነው። ሰንበት ትምህርት ቤት ደግሞ ሂደቱ አሁን በጣም ከባድ ነው። አሁን ያሉ ልጆች የታረቁ አይደሉም፣ የተስተካከሉ አይደሉም። ለሰንበት ትምህርት ቤት ራስ ምታት የሚሆኑበት አጋጣሚ አለ። ለምን ሲባል እነዚህ ሶስት ትምህርት ቤት ተዘግቶባቸዋል።
ميرادة شو أكاليلهم يدروتشو ماستمر بدام كلاللو سلزي واتاتو شو بتشنيا أمارا جاتشو بس نعبر درجة سنبت فيه سنو هي من مي ميتا بلاك سكاهم بلم دينو هون يكريستيان ليجوش كريستيان نمنت خال تمارو خالو ووكو بلم دمنور أي شالم هوا تمرو كولا جو تشاچو ودلا تمرت بيت يدالو بزاو تماركو لي قرو يشلالو تمرو غنتا تگنيو بقا لي نوكواچو ايچلوم الناسو لي اسردواچو يشلال سيف زكلي ميلو يي بيتاكسيان قوانقوا نو لك نو بولت وگن يتساله سيف بقومو باچر قال بولتوم بكول يقورطال معناتن لوطاتوچو سنامطاو بولت وجن يتسال سيف مالت بالا ماوينا بمن فسيوكات مالت سيف بولتم بكولن دميكور طولو نزي واتاتوشم بولتم ملك ميغات ماتشون فتنا موتاتي شرالو كورتو يوتالو بالا ماو بمن فسيو زيلا بركاتشي درسالنا بسوى ابني يوسف بمكينا دغا كموتو لكان بابا سات مكاكالان دوناتشو ابني يوسف مالت باندوك دريدو على سيستمرو منالو اوكات ያለ መንፈሳዊነት ከሆነ እብደት ነው ይላሉ። መንፈሳዊነት ደግሞ ያለ ዕውቀት ከሆነ ጅልነት ነው ይላሉ። ስለዚህ በቤተ ክርስቲያን ውስጥ የሚያድግ አንድ ወጣት ማለት ነው ጅልም እብድም አይሆንም ማለት ነው። ሁለቱንም ካጣጣመ በሁለት ወገን የተሳለ ሰይፍ ማለት ባጭር ሳስቀምጠው እኔ በእኔ አገላለጥ ጅልም እብድም አለመሆን ማለት ነው። መናፍቃንም የሚጠቅሱትን ጥቅስ ይጠቅሳሉ የሚያነቡትን ያነባሉ የሚናገሩትን ሁሉ ቋንቋ ያውቃሉ ሂደታቸውን ያውቃሉ ከኛ ከቤተ ክርስቲያን ቀሳውስትና መዘምራን ይልቅ እነሱ ዘዳቸውን ያውቁባቸዋል እና ባሁን ጊዜ ሰንበት ትምህርት ቤት ለቤተ ክርስቲያን ተልቅ አጥር ቅጥር ነው ማለት ነው ሰንበት ትምህርት ታውን ስላልሰራንበት ነው እንጂ የቤተ ክርስቲያን ሁለመናዋ ነው ማለት ይቻላል በተለይ ደግሞ በዚህ ጊዜ ማለት ነው የቤተክርስቲያን ልጆች የቤተክርስቲያን ጣላቶች ሆኑበት ወቅት ነው ይሄ ወቅት ማለት ነው የአብያተ ኢትዮጵያ ወጣቶች ማህበር አይኦማ የአብያተ ኢትዮጵያ ሴቶች ማህበር አይሲኤምአይ ይባሉ ተቋቁሞ ስለነበረ ወጣቶች ይሄ ወጣት ማህበር የሚባሉ መቆም እንዳለበት ስለተገለጸ የወጣቶች ማህበር የሚባሉ ሲያሚ ቀርቱ የሰንበት ትምህርት ቤት በሚል በአጠቃላይ ስያሜ እንዲጠሩ ተደርጓል። ስለዚህ የሰንበት ትምህርት ቤት የሚለው ስያሜ የተሰጥቷቸው ማህበራቱ በየአጥቢያው የቀድሞ ስማቸውን ይዘው እንዲንቀሳቀሱ ተደረገው በዚህ ወቅት ነው። እና በዚህ ወቅት ላይ ስንመለከት በ1930ዎቹ አካባቢ ስናነሳ የነበሩ የተማሪዎች እንቅስቃሴ ተመስርቷል። በየአካባቢው እንደዚያት እንቅስቃሴዎች ነበሩ። ነዘን ከስቃሲዎች ከተጠናከሩ መጥቶ ማህበር በሚል ሲያም የተለይ ባንዳንድ ወጣቶች ላይ ደግሞ እንደምንመለከተው አባቶች በዛው ባጥቢያው የሚገኙ ወጣቶችን በማሰባሰብ ማህበር አቋቁመዋል። አሁን መንበረ መንግስት ቅዱስ ገብርኤል ላይ እንደምንመለከተው አምደ ሃይማኖት ሰንበት ትምህርት ቤት የሰንበት ትምህርት ቤት ማህበር አምደ ሃይማኖት የወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት በኋላ የመጣ ስለሆነ አምደ ሃይማኖት የወጣቶች መንፈሳዊ ማህበር ተቋቋመ በመምህር ቀጸላ በብፁዕ አቡነ አንድሪያስ ነው። ስለዚህ እነዚህ አባቶች ማህበራቱን በማስተማር ማህበራቱን ውስጥ ያሉ ልጆችን በመንፈሳዊ ትምህርት በግብረ ገብ በማነጽ ለክርስቲያን መተተኪ ዲያቆናት ቀሳውስት ለማፍራት የሚያስችል መልኩ እንደዚሁም በጣም በሰጋው ደሞ ተወሰነው ቤተክርስቲያን ክርስቲያን የሰነጓር ጠብቆ የሚያገለግሉ ምእመናንና ምእመናትን ለማፍራት በሚያስችል መልኩ ሲቃኙዋቸው ሲመሯቸው ቆይተዋል። ማህበራቱ እስከዚህ ወቅት ድረስ አዳባይ አይወጡ ምናልባት አንዳንድ ቦታ ላይ ካለው ወጥቶ ሌላ አካባቢ በመሄድ የሰንበቱን ቤት አገልግሎት ሊያገለግሉ ይችላሉ ሊዘምሩ ይችላሉ ሌላ ቤተ ክርስቲያን ላይ ለምሳሌ አዲስ አበባ ላይ ያሉ ያ ስርዓት በጣም የጠነከረ ሲመጣ እግዚአብሔር ይለም ሃይማኖት ዋለን ቅርነት መገለጫ እንደሆነ ቤተ ክርስቲያን ያዳሃሪያ መናሃሪያ እንደሆነች የሚናገርበትና የዚህ አይነት አስተሳሰብ በጣም በህዝቡ ዘንድ በተለይ በወጣቱ ዘንድ የሰለጸበት ወቅት ስለነበረ በጣም በርካታ ወጣቶች በሁኔታው በመበሳጨት የሰንበት ትምህርት ቤቶች የአንድነት አጠቃላይ ጉባኤ ያቋቁሙ ነበርና ጠቅላይ ቤተ ክህነት ግቢ ውስጥ በጣም ከፍተኛ እንቅስቃሴ የነበረው በጣም በርካታ የተለያዩ አባላት በማጠናከር ደረጃ በወቅቱ በኢትርሲያል ላይ ደርስ የነበረውን ጫና ለመታገልም ለመቃወምም በሚያስችል መልኩ
تلك انكسكاسي يدركي نبرا غوباينو مسراتين ساو لتامة مرت ينسكال بالسي كبر بوتو ينبرو ياو كهولم بفيت ابيوتو يميل مفكر نبر ይህንን መፈክር በጣም ገኑ በነበረበት ወቅት ላይ ወጣቶች ተሰባስ በመሰባሰባቸው ከሁሉም በፊት ስብከተ ወንጌል የሚል ጽሑፍ ጽፈው እንደ መፈክር አድርገው መስቀል አደባባይ ወጡበት ዘመን ነበር እና በጣም ማረሰው በዛን ወቅት ላይ የሰንበት ትምህርት ቤታችን አምደህማት ላይ የነበሩት የደንብ ልብሶች ዩኒፎርም እንደለው ማለት ነው የደንብ ልብሶች ቀሚሶች ነው የነበረው 23 ቀሚስ ነው የነበረው እና አንዳንድ ስላልቆች ናቸው እና ሉታ አጣጥሮች ናቸው ለኛ አልደረሰንም ነበርና የሰንበት ትምህርት ቤት አባላት በተለይ ደብረ ሰላም ቅዱስ ስጢፋኖስ በጣም በርካታ የተለያዩ አይነት የደንብ ልብሶች ነበሩት እና እነሱ ፈምጥቶኛን ያለበሱ ወጣንበት ወቅት ነበር በጣም ማስተውሰው ቤተክርስቲያን ባህረ ጥበባት አትመረመርም እጅ ድንቅ ናት በሰጋዊ ጥበብ ለማወቅ ቢቃጣ ሰው ሁሉ በክደት ፈጣሪውን አጣ እንመሰከራለን ፈጣሪያችን አለ አንዳንዱ ቢክደው ይተታለለ የቦቁቱ ነበር ሀሎ ተእግዚአብሔርን በአደባባይ መስከሩ በዘመን ነበር ስለዚህ እዚህ አካባቢ የነበረው እንቅስቃሴ በጣም አንደኛ በዚህ ዘመን ላይ በጣም በርካታ ወጣቶች በከሰንበት ትምህርት ቤት ወጣዋል ምክንያቱም በየቀበሌው የዛን ጊዜ ቀበሌ ነበር ከፍተኛ ነበር በቀበሌ በወረዳ ከፍተኛ ኪነት ተቋቋመ ኩነት ቡድን ተቋቋመ ስለዚህ የኪነት ቡድን ሲቋቋም በርካታ ወጣቶች በዛ ተጠልፈው ገብተዋል ስምቦክቱ ሰንበት ትምህርት ቤት ውስጥ ቀሩ ጽናት የነበራቸው ጠንካራ ወንድሞች ነበሩ እህቶች ነበሩና እነዛ ወንድሞችና እህቶች ቦክቱ ለነበሩት ህፃናት ለነበሩ ነው መንፈሳዊ ትምህርትን በማስተማር መዝሙር በማስተማር አደባባይ ላይ ወጥተው እነሱ ሲያስተምሩ ስንመለከት ከአውዳመረስ ላይ የተገፈተሩ ሲወርዱ ደማቸው ሲደበደቡ እየተመለከቱ ነበርና ወጣቶች ተጠናከሩበት እንደውም መንፈሳዊ ህይወታቸውን ያጠናከሩበት ሰማዕትነት የተቀበሉበት ዘመን ማለት ይቻላል ስለዚህ ያ በቤተክርስቲያን አዳራሽ ውስጥ ቤተክርስቲያን ግብት ወስኖ የነበረውን የሰንበት ትምህርት ቤት አገልግሎት የወጣቶች አገልግሎት አሁን ወደ አዳራሽ የወጣበት ወቅት ነው ይሄ ወቅት ለመስቀል በዓሉን የሚያደምቀውና የሚያጅበው የፖሊስና የክብር ዘበኛ የሙዚቃ ማርሽ ነበር አሁን በዚህ ወቅት ስንመጣ ግን ወጣቶች አደባባይ ወጥተው መዘመር ጀመሩ ማሸብሸብ ጀመሩ ጥምቀት ላይ ስንመጣ ካህናቱ ብቻ ነበሩ እየዘመሩ ይሄዱ ነበር በዚህ ወቅት ስንመጣ ወጣቶች የሰንበት ትምህርት ቤቱ ታቦታቸውን አጅበው እየዘመሩ መውጣት እየዘመሩ መግባት ጀመሩበት ወቅት ነው ስለዚህ ወጣቶች በቤተክርስቲያን ትልቅ መስዋዕትን የተከፈሉበት ወቅት ነበር በጣም ማስታወሱ ማድረሰው አጋጣሚ ደብረ ሰላም ቅዱስ ስጢፋኖስ የነበሩ ወጣቶች ኢሰፓአኩ መስራታ ተብሎ ትልቅ ጉባኤ ተይዟል ቀዳሚና እሁድ የሰንበት ትምህርት ቤቱ አዳራሽና የቀበሌው ጽፈት ቤት ምለያቸው አጥር ነው አትሰበሰሙ ዘመራችሁን ብሎ ሲያግዷቸው ህፃናቱን ይዘው አባላታቸውን ይዘው መጥተው አምደማት ግቢ ነው የገቡት እዚህ ቦታ የሆነ ችግር ተፈጠረ ከተባለ የደብረ አስተዳዳሪዎች በተለያየ ተጽኖ አዳራሽ ሲያሽጉ እንዳይከፈት ሲያደርጉ ወጣቶቹ ፕሮግራሙን አያጥፉት በአቅራቢያቸው ወደሚገኘው ሰንበት ትምህርት ቤት ወጣቶች ማህበር መሄድ አገልግሎትን ይሰጡ ነበር ከዛ ነው አገልግሎት ተሳተፉ ነበር ፈተናው በጣም ጠንካራ ነበር ብዙዎቹ ያን ፈተና ተቋቁሞ ለቤተክርስቲያን ትልቅ መስዋዕትነት ከፍለዋል ትልቅ አገልግሎት ሰጥተዋል ተላው ግሽን ደብረ ከርቤ በጣም በርካታ ሰው ዘንድሮ ይጓዛል ባም በቅርብ ጊዜ ይሄዳል መኪናውም እንደልበት ጥሩ ስለሆነ በዛ ነው ተገኘ ደብረ ሰላም ቅዱስ ስጢፋኖስ የሰንበት ተማሪዎች ወጣቶች በ1970ዎቹ መኪና አዘደስ አይደርስ እስከ ተለያየ ህፃናትን ይዞ ያንን መንገድ አገር አቀፍ ይሄድ መዝሙር ያቀርቡ ነበር ቀላሉ እዚህ አዲስ አበባ ስመና ሰንጦጦ መንበረ ፀሐይ ቅዱስ ተማሪያም ጦጦ ማርያም የተደራጀ ሰንበት ትምህርት ቤት ማህበር አልነበረውም በወቅቱ ስለዚህ እዛ ይሄዱ መዝሙር ያቀርቡ ነበር በየክብረ በዓሉ ከደብረ ሰላም ቅዱስ ስጢፋኖስ ነበሩ ወጣቶች ናቸው በጣም የሚገርሙ የአዳር መርሃ ግብራት ነበሩ ለምሳሌ የታሳስ 19 ቀን በዓል ሌሊት ሲከበር ሌሊቱን ከየአጥቢያው ሰንበት ትምህርት ቤት ወጣቶች መጥተው በጋራ የሚመካከሩበት የሚማማሩበት የሚወያዩበት ትልቅ መርሃ ግብር ነበር ያ ወቅት በቤተክርስቲያን አገልግሎት ውስጥ የማይረሳ ነበር ምናልባት የአባላት ቁጥር ከመቀነሱ አንጻር በወቅቱ የነበረው ተጽዕኖ
واقع ماسكه يا ويترسينتون رأس نبوت وسوق بيساونه في فلوسهم بس ما أتمنى تعرف بتوقتنا وقت أطفلا إنجلت نبرة بس هو هكذا أنا إنجل لا ينبرة وتصنو نبرة سند الله نقول يزهو اللو مكرم يزهو اللو دفقن أبالاتون دي بتاتنو سن بتم شتوش نيجا تونا نجزك ولا دبوا تام تنكرة أبالاتن بس بكتب إنجل وكسنا هتاجو تنكرة يهونو من فسايون دموتنا هتوش يتجنب بتوقتنا هي وقت منو كمان